ጥምቀት ከተራ በዓል ያዩት ሃይማኖታዊና ባህላዊ ክዋኔዎች ልዩ ስሜት እንደፈጠረባቸው ከተለያዩ ዓለም ሀገራት ጥምቀትን በጎንደር ለመታደም የተገኙ የውጭ ሀገር ዜጎች ተናገሩ። ወደ ሀገራቸው ሲመለሱ ስለ ኢትዮጵያ መልካም ገጽታ ለሌሎች እንደሚያካፍሉ ማረጋግጠዋል። ኃይሉ ማሞ አነጋግሯቸዋል። በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በማይዳሰሱ ቅርሶች ባህረ መዝገብ ዝርዝር ውስጥ የተመዘገበው የጥምቀት በዓል በድምቀት በሚከበርባት ጎንደር ከተማ በሺዎች የሚቆጠሩ የሀገር ውስጥና የውጭ ሀገራት እንግዶች ወደ ከተማዋ ገብተዋል። በርካቶች በተለያዩ አልባሳት ደምቀው ሃይማኖታዊና ባህላዊ ይዘቱን ጠብቀው በሆታና በወረብ በሚያከብሩት በዚህ በጎንደር ከተማ ሃይማኖታዊ የጎዳና ላይ በዓል መታደም አይደለም የበዓሉ ባለቤት ለሆኑ ኢትዮጵያውያን ይቅርና ለቀየው እንግዳ ለሆኑ የውጭ ሀገራት ዜጎች የሚፈጥረው የሀሴት ስሜት የተለ My name is Idan Salomon. I'm from Israel. I want to say Enkwan. Idan Salomon ባላለው እስራኤላዊ ነኝ። እንኳን አደረሳችሁ ማለት ፈልጋለሁ። ከቤተሰቦች ጋር ነው የመጣሁት የጥምቀት በዓልን በጎንደር ለማሳለፍ። የጥምቀት በዓል በጎንደር የተለየ ነው። ምንም እንኳን የመጀመሪያ ቢሆንም በርካታ ሰዎች በአንድነት ተሰባስበው ሲጨፍሩ ሲጸልዩ ያዩ የጥምቀት በዓልን እያጣጣምኩ ነው። I'm Ranan Salomon, father of Idan. Ranan Salomon የኢዳን አባት ነኝ። ልጄ አንድ ወር ተኩል ያክል ሆኖታል እዚህ ከመጣ። እኔ በጎንደር especially for the celebration of the timkat የጥምቀት በዓል በጎንደር የተለየ ድባብ ያለው ነው። የኢትዮጵያ የጥምቀት በዓል ሰዎች በጋራ የሚያከብሩት በጋራ የሚከወን ነው። ልክ እንደ አውሮፓውያኑ የባህል ይዘት ግላዊነት የሚንጸባረቅበት አይደለም። everybody on his own my name is olga I'm from Russia. ኦልጋ እባላለሁ። ከሩሲያ ነው የመጣሁት። እኔም የኦርቶዶክስ እምነት ተከታይ ነኝ። የጥምቀት በዓልን እያጣጣምኩት ነው። ፋውስቶ from Italy first time ፋስቶ እባላለሁ። ከጣሊያን ነው የመጣሁት። ጥምቀትን ሳከብር ለመጀመሪያ ጊዜ ነው። እኔ በምኖርበት አውሮፓ እንደዚህ አይነት በዓል የለም። የጥምቀት በዓል የተለየ ነው። ሰዎች በአደባባይ ተሰባስበው የሚያከብሩት በዓል በመሆኑ ጥምቀት ልዩ ነው። በዚህ የዓለም ሀብት በሆነው የጥምቀት በዓል አይናቸው የጎመጀበትን ቀልባቸውን የሳበውን ቱባ የሀገራችን ያለባበስና ያጨፋፈር የባህል ትውፊት በካሜራቸው ለማስቀረት ሲታትሩ ያገኘናቸው የውጭ ሀገራት እንግዶቹ የተመለከቱት ነገር ሁሉ አግራሞት እንደጫረባቸው ነው ያጫወቱን። በጎንደር ከተማ ተገኝተው የተመለከቱት የጥምቀት በዓል አከባበር በሌሎች ዓለማት ከሚከበሩ ሃይማኖታዊ በዓላት ልዩ የሚያደርገው ክዋኔዎች አሉትም ይላሉ አስተያየታቸውን የሰጡን የውጭ ሀገራት ዜጎች። celebrations by በእኛ ሀገር የራሳችን የሆነ ህዝባዊ በዓል አለን። እዚህ እንደማየው ግን አይደለም። የኢትዮጵያ ጥምቀት በአልባሳት ያሸበረቁ ተመሳሳይ ሳቢ ያላቸው ሰዎች የሚያከብሩት ነው። እኛ ከምናከብረው ፍጹም የተለየ ነው። ከዚህ ሁሉም ነገር የተለየ ነው። Everything about it is special actually. In Israel we have holidays. በሀገር እስራኤል ተመሳሳይ በዓል ያለን ቢሆንም እንደ ኢትዮጵያ በድምቀት አይከበርም። የጎንደሩ የተለየ ነው። ሰማይ ሰንጥቀው ባህር አቋርጠው የጥምቀትን በዓል በጎንደር ከተማ ለመታደም የመጡት ጎብኚዎቹ ወደ ሀገራቸው ሲመለሱ የተመለከቱትን ሁሉ ለጓደኞቻቸው፣ ለወዳጅ ዘመዶቻቸው በማካፈል ወደ ሀገራችን የሚመጡ የውጭ ሀገራት እንግዶች ቁጥር እንዲጨምር የባህል አምባሳደር ሆነው እንደሚሰሩም አረጋግጠዋል። እስካሁን ያየነው ነገር ሰዎች በጋራ የሚሰባሰቡበት የሚያስደስት ድባብ ያለው በመሆኑ ለሌሎች ሰዎች የማስተላልፈው መልእክት በዓሉ የተለየ ነው የሚል ነው። ሁሉም ኢትዮጵያዊ ደግ ህዝቦች ናቸው፣ እንግዳ ተቀባዮች ናቸው። እንደ ጎብኚ ጥሩ ጊዜን እያሳለፍን ነው። ሁልጊዜም ቢሆን ለሌሎች የማስተላልፈው መልእክት ወደ ኢትዮጵያ እንዲመጡ ነው። ድባቡን እንዲያጣጥሙ እመክራለሁ። My name is Vladimir. I'm from Russia. I'm alive 2 days before Vladimir Balano ከሩሲያ የመጣሁት ከአንድ ቀን በፊት በሱዳን ድንበር በመኪና ነው የገባሁት። የኢንስታግራም ገጽ አለኝ። ለጓደኞቼ ሁሉ ኢትዮጵያን እንድጎበኙ እመክራለሁ። የጥምቀት ሃይማኖታዊ በዓልን ምክንያት በማድረግ የሚመጡ የውጭ ሀገራት ዜጎችን የቆይታ ጊዜ ለማራዘም ጎንደር ከተማ ጥረት ስታደርግ ሰነባብታለች። ከቀናት በፊት ጀምሮ ሲከወኑ የነበሩ የአካባቢውን ህዝብ ባህል፣ ወግና ስርዓት የሚያስተዋውቁ የባህል ሳምንት ዝግጅቶችና ሌሎች ኩነቶችም ማሳያዎች ናቸው።